سلام تينا استلين مرتي عشو فيو سويت سبوچ اندامن قو ياچو بازارو فيدو اچن يا سونت كبدتنا تونچان لمج امر يمي ردا بروتين شيك با بيتوست اندت مازاقا جت اندامن چل انما لكتال يمن نازاقا جو بروتين شيك كفتانيا كالور نيازا بمونو كبدتن مك انس يمت فلوغو سبوچ ይሄ ብዙ የሚጠቅማችሁ አይደለም በአንጻሩ ደግሞ ክብደታችሁን ከፍ ለማድረግ ወይም በተለምዶ ባልኪንግ ለምንለው ሂደት እጅግ በጣም ጠቃሚ ነው እንግዲህ የጡንቻችንን መጠን ለመጨመር እንዲሁም ደግሞ የሰውነታችንን ክብደት ከፍ ማድረግ ካስፈለገ በቀን ውስጥ የምንመገበውን ካሎሪ ከፍ ማድረግ ወይም ደግሞ በቋንቋው ካሎሪ ሰርፕላስ እንለዋለን ይሄንን በመጨመር ማምጣት ይችላል አንድ ሰው እስከ 2500 እስከ 3000 ካሎሪ ድረስ በኖርማል እንዲመገብ የሚመከር ሲሆን በልክ ለማድረግ ደግሞ ከ3000 እስከ 3800 በጣም ደግሞ በልክ ማድረግ የሚፈልጉ ካሉ ደግሞ እስከ 4000 ይመከራል ነገር ግን በልክ ላይ ችግሩ ሁለት አይነት የበልክ ሂደቶች አሉ አንደኛው ክሊን በልክ የምንለው ሲሆን ሁለተኛው ደግሞ ደርቲ በልክ የምንለው ነው ደርቲ በልክ ምንድነው በምንም ይሁን በምን ክብደት ይጨምር ብቻ ብለን የምንለበት ሂደት ሲሆን በዚህ ሂደት ደግሞ አብሮ ከፍተኛ ስብ የመጨመር ሂደት ይኖራል ክሊን በልክ ደግሞ ምንለው የስም መጠናችን ሳይጨምር የመስል ማሳችንን በመጨመር ወይም ደግሞ ሃይ ፕሮቲን ኳሊቲ ያለውን ከፍተኛ ካሎሪ ያለውን ምግብ በመመገብ የሰውነታችንን ክብደት በጤነኛ ክብደት ከፍ ለማድረግ የሚረዱ ነው ስለዚህ በዛሬው ቪዲዮአችን ሁለት ፕሮቲን ሼኮች ይሄንን ለማሟላት የሚረዱ የምናዘጋጅ ይሆናል ስለዚህ አንዳንድ ጊዜ ለምሳሌ ማግኔት የምትችሏቸው በሌላ ሞዴሬትድ በሆኑ ተመጣጣኝ ሊሆኑ በሚችሉ ንጥረ ነገሮች በመተካት እንድትጠቀሙ እየጋበዝን ቀጥታ ወደ ቪዲዮ ስዳት የምናዘጋጀው የመጀመሪያው ንጥረ ነገር ወደ 905.8 ካሎሪ እንዲሁም ደግሞ 33.06 ግራም ፕሮቲን የሚሰጠንን ሼክ ነው የምናዘጋጀው አዘገጃጀቱ እንደሚከተለው ነው 2 ሲኒ ወተት እንግዲህ 272 ካሎሪ እና 16 ግራም ፕሮቲንን ይይዛል 2 ሾርባ ማንኪያ የለውዝ ቅቤ 188 ካሎሪ ከ8 ግራም ፕሮቲን ጋር ይይዛል አንድ ትልቅ ሙዝ 110 ካሎሪ እና 1 ግራም ፕሮቲንን በውስጡ ይዛል ግማሽ ሲኒ ኦት ወይም ኩከር 152 ካሎሪ በ5 ግራም ፕሮቲን በውስጡ ይይዛል አንድ ሾርባ ማንኪያ ማር 63.8 ካሎሪ ወደ 0.06 ፕሮቲን ይይዛል 3 ማንኪያ በሶ ወደ 110 ካሎሪ 1 ግራም ፕሮቲንን ይይዛል ግማሽ አቮካዶ 120 ካሎሪ ነው 2 ግራም ፕሮቲንን በውስጡ ይይዛል ስለዚህ እነዚህን በአንድነት በማድረግ በጁስ መፍጫ በመፍጨት 905.8 ካሎሪ ከ33.6 ግራም ፕሮቲን ጋር ማዘጋጀት ይቻላል እንግዲህ አሁን የተጠቀሰናቸው ንጥረ ነገሮች በአንነት የተጠቀሰነው ምንድነው ከካሎሪና ከኢነርጂ ዘቱ አንጻር ነው ሌላ ጠቃሚ ጉዳዮች አሉት ቪዲዮውን ላለማንዛዛት እንጂ እያንዳንዱ ዚጋ የተጠቀሰናቸው ንጥረ ነገሮች በካሎሪና በፕሮቲን መጠናቸው ብቻ ሳይሆን አንደኛ በሚይዙት ንጥረ ነገርና ለሰውነት ግንባታ ደጋፊ በመሆኑ ሌላ ደግሞ በውስጣቸው የሚይዟቸው ቅባቶች ጤነኛና ጠቃሚ ቅባቶችን ብቻ በመሆኑ ይሄንን ከፍ ለማድረግ ወይም ለማጉላት የተመረጡ ኢንግሬዲየንቶች ወይም ደግሞ ንጥረ ነገሮች ናቸው ማለት ነው። ስለዚህ በዋናነት እኛ ትኩረታችን ካሎሪውና ፕሮቲኑ ላይ ስለሆነ ነው ይሄ አንደኛው የፕሮቲን ሼክ አዘገጃጀት ነው። ወደ ሁለተኛው ፕሮቲን ሼክ አዘገጃጀት ስንመጣ ሁለተኛው ፕሮቲን ሼክ ከቅድሙ በካሎሪ ዘቱ ከፍተኛ ነው 1187 ካሎሪ በውስጡ ይዛል ወደ 31.79 ግራም ፕሮቲንን ደግሞ በውስጡ የያዘ ነው አዘገጃጀቱ የሚከተለውን ይመስላል 1 ሲኒ ኦት ወይም ኩከር 2 ማንኪያ ኦሊቭ ኦይል የሾርባ ማንኪያ ነው የምንጠቀመው 1 ሲኒ ኦት ወይም ኩከር 307 ካሎሪ
ب10.7 جرام بروتين ይዛል 2 ማንኪያ ኦሊቭ ኦይል ደግሞ ወደ 252 ካሎሪ ب0 ግራም ፕሮቲን አንድ ሙዝ ደግሞ 110 ካሎሪ ቀድም ያልነው ወደ 1 ግራም ፕሮቲን በውስጡ ይዛል 2 ሲኒ ወተት ቀድም ጠቅሰናል ይነንም 272 ካሎሪ ب16 ግራም ፕሮቲን ይዛል አንድ ማንኪያ የተፈረጨ ቀረፋ 6 ካሎሪ ب0.09 ፕሮቲን ይዛል አቮካዶ ወደ 240 ካሎሪ ب4 ግራም ፕሮቲን ይዛል ስለዚህ በጠቅላላው 1187 ካሎሪ ب31.79 ፕሮቲን በውስጣቸው ይዛሉ እዚህ ጋር እንደማሳሰቢያ የምገልጽላችሁ ለምሳሌ የመጀመሪያው ፕሮቲን ሼክ ላይ ማር ተጠቅመናል ማሩን የፈለግነው በዋነኝነት ለካሎሪው ለፕሮቲኑ ሳይሆን ቴክስቸሩን ወይም ደግሞ እንደማጣፈጫ ነው ስለዚህ ባይኖርም ችግር የለውም ማለት ቴስቱ ከተመቻቹ ግን ወደ 63.8 ካሎሪ ግን እንዲቀንስ ምክንያት ይሆንባቸዋል ስለዚህ ቢኖር መልካም ነው ለቴስትም ለጥቅምም ካውስቱ ደግሞ የተለያዩ ንጥረ ነገሮችን እንጠቀማለን ሁለተኛውም ላይ አንድ ማንኪያ የተፈጨ ቀረፋ የተጠቀምኩ ከጣዕም አንጻር ነው ለማጣፈጥ በሚል ነው ነገር ግን ቴስቱ ማይመቻቹ ወይም ደግሞ በአቅራቢያችሁ ማታገኙ ካላችሁ እሱንም ማውጣትና የቀድሙን ማር እዚህ ጋር መጠቀም ትችላላችሁ አሁን እዚህ ጋር ለማጣፈጫ ስኳር ላለመጠቀም ነው ስኳር እንግዲህ ብዙ ጤናማ ያልሆኑ ወይም ደግሞ ብዙ ጥቅሞችን የማይሰጡ ንጥረ ነገሮችን በውስጡ የሚይዝና ለሲክስ ፓክ ለመሳሰሉት ጣላት የሆነ ስለሆነ ነው ማንጠቀመው ከዛ በተጨማሪ እንግዲህ እነዚህ ከፍተኛ ካሎሪ ያላቸው ምግቦች ቀን ውስጥ ያልተቋረጠ ኢነርጂ እንዲሰጠን ከፍተኛ ፋይበርን በመያዝ የፕሮቲን መጠንን በውስጣቸው በማድረግና የጡንቻ ግንባታን በመደገፍ ረገድ ትልቅ አስተዋጽኦ ያላቸው ናቸው አይ ሆፕ እንደምትጠቀሙበት ባለሙሉ ተስፋ ነኝ መልካም ጊዜ ይሁንላችሁ